ጠቅላይ ሚኒስትር አብይ አህመድ ለዓለም አቀፉ ማህበረሰብ ባስተላለፉት መልእክታቸው ኢትዮጵያ ረጅምና አኩሪ ታሪክ ያላት ሀገር ስለመሆኗ ሉዓላዊነቷን ጠብቃ የኖረች የተባበሩት መንግስታት ድርጅትን ከመሰረቱ ቀዳሚ ሀገራት መካከል ኢትዮጵያ አንዷ ስለመሆኗ እንዲሁም የአፍሪካ አንድነት ድርጅት ዋና መስራች መሆኗንም ጠቅላይ ሚኒስትሩ በጽሑፋቸው አትተዋል። ኢትዮጵያ ዓለም አቀፋዊ ትብብሮችን መርሆችንና ህጎችን ተግባራዊ በማድረግ ረገድ የማይነቃነቅ ቁርጠኝነት ያላት ሀገር ናት ብለዋል። ኢትዮጵያ ለዓለም ሰላም ሁሌም ዘብ ናት ያሉት ጠቅላይ ሚኒስትሩ ለተባበሩት መንግስታት ድርጅትና ለአፍሪካ ህብረት ሰላም አስከባሪዎቿን ወደ ተለያዩ የዓለም ሀገራት በመላክ በቀዳሚነት የምትጠቀስ ሀገር መሆኗንና ምን ያህል ለዓለም ሰላም ጠንክራ እየሰራች እንደምትገኝ ማሳያ መሆኑን ገልጿል። ጠቅላይ ሚኒስትር አብይ አህመድ መንግስት በትግራይ ክልል ያደረገ ያለውን ህግ የማስከበር ዘመቻ አስመልክቶ የአፍሪካ ህብረትን ጨምሮ ሌሎች የዓለም አቀፍ ተቋማት በህዋት ጁንታና በፌደራል መንግስት መካከለ ያለውን ችግር ለመፍታት የማደራደር ፍላጎት እንዳላቸው ሲገልጹ ቆይቷል። ጠቅላይ ሚኒስትር አብይ አህመድም በዚህ ጉዳይ ላይ በፌስቡክ ገጻቸው ባሰፈሩት መግለጫ በሀገር ውስጥ ጉዳይ ምንም አይነት የውጭ ጣልቃ ገብነት እንደማያስፈልግ አብራርተዋል። በሉዓላዊት ሀገር የውስጥ ችግር ሌላ የውጭ ሀገር ጣልቃ መግባት እንደማይችል የሚደነግገውን የተባበሩት መንግስታት ድርጅት ቻርተር አንቀጽ 2 ህዝባር 7ን በመጥቀስ ጣልቃ የመግባት ፍላጎቱ ተቀባይነት እንደማይኖረው ጠቅላይ ሚኒስትሩ አረጋግጧል። የዓለም አቀፉ ፍርድ ቤት በተደጋጋሚ እንደሚያረጋግጠው ይህ መርሆ እያንዳንዱ ሉዓላዊ ሀገር ያለማንም ሀገር ጣልቃ ገብነት የራሱን የውስጥ ጉዳይ በራሱ ማከናወን እንደሚችልም ጠቅላይ ሚኒስትር አብይ አህመድ ጠቅሰዋል። ህግ የማስከበር ዘመቻው አሳስቧቸው ገዛ ለማድረግ ጥያቄ ላቀረቡ የዓለም አቀፍ ማህበረሰብ ምስጋና ያቀረቡት ጠቅላይ ሚኒስትሩ መንግስት የድጋፍ ጥሪ እስኪያቀርብ ድረስ ዘመቻው የዓለም አቀፍ ህጎችን ተከትሎ በኢትዮጵያ መንግስት አማካኝነት ብቻ የሚከናወን መሆኑን ገልጸዋል።